ወንድማችሁ ብሩክ ነኝ እና እናንተ ባደረጋችሁ ትረብርብና ጸሎት በዚህ ደረጃ ላይ እገኛለሁ። እንኳን ደስ አላችሁ። ስለ ብሩክ ስትጨናነቁ ስትጠይቁ ለነበራችሁ በሙሉ ዛሬ ከራስዎ አንደበት ብሩክን ይዤላችሁ መጥቻለሁ። በምን ሁኔታ እንዳለ እንዴት እንደሆነ እንዲሁም ደግሞ ስካጎኑ ሁናችሁ ስትተባበሩት ለነበራችሁ በሙሉ ምስጋና ማቀርባለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ ስትጠብቁት የነበረው ስለ ብሩክ ሁሌም ያበልባችሁ ውስጥ አለ። ብሩኬ የደረሰ እንዴት ደረሰ ብላችሁ ስጠይቀው የነበራችሁ በሙሉ ዛሬ ስለ ብሩክ ከራሱ አንደበት አንዳንድ ነገሮችን የሚላችሁ ይሆናል። ቪዲዮን ይዤላችሁ ወደ እናንተ መጥቻለሁ። ለቤት አዲስ ይሆናችሁ ላይክ፣ ሼር፣ ሰብስክራይብ ያደረጋችሁ ቪዲዮን ተከታተሉ። በጣም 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 ብዙ ሰው ስለ ብሩክ እየጠየቀ ነበርና ዛሬ ደግሞ አልሐምዱሊላህ መናገር ችሎ ከራሱ አንደበት የምንሰማው ይሆናል። ቪዲዮ ሰምተን እንመለሳለን። ሌሎችም አዳዲስ ቪዲዮዎች አሉ። እንደዚህ አይነት ችግር የደረሰባቸው በእንደዚህ አይነት ነገር የተጠቁ እህታችን፣ ለምሳሌ የተጠቃቸው እህታችን ካሚላትም እሷንም አምጥቼላችኋለሁ። አንዳንድ ነገር ትለናለች። እስኪ ብሩክ በምን አይነት ሁኔታ አለ፣ እንዴት ነው ያለው፣ የተጎዳውስ ምኑን ጋር ነው የሚለውን ከራሱ አንደበት ሰምተን ተመልሰን እንገናኛለን። ወደ ቪዲዮ። ወንድማችሁ ብሩክ ነኝ እና እናንተ ባደረጋችሁ ትረብርብና ጸሎት በዚህ ደረጃ ላይ እገኛለሁ። መጀመሪያ ባለሁበት ሆስፒታል ላይ ከታፋዬ ቆዳ ምናምን ተወስዶ ጀርባዬ ላይ እዚህ በሚታየው ላይ ተለጥፏል። እዛ በተደረገልኝ ሕክምና በዚህ ደረጃ ላይ እገኛለሁ። አሁን የቀረው ጆሮዬ እንዳለ ከዚህ የተነሳ ነው። በዚህ በኩል ያለው ተደፍኗል እና እዚህ አካባቢ ላይም ትንሽ ጉዳት ደርሷል። እሱን ለማድረግ ደግሞ ትንሽ ድጋፍ ያስፈልገኛል፣ መጀመሪያ ካለሁበት ሆስፒታል። ለዛ ነው እንትን ወደዚህ ላኩኝ፣ ወደዚህ የመጣሁት ድጋፍ ያስፈልገኛል እና እንደተለመደው በጸሎታችሁ እና በድጋፋችሁ እንድትረዱኝ እላለሁ። ያው እንግዲህ ቤተሰብ እንደሰማችሁ ነው። ያው አልሐምዱሊላ ይሄም ትልቅ ነገር ነው፣ ይሄም ለውጥ ነው። ግን ያው የተለያዩ ጉዳቶች እንዳሉ ነግሮናል። ነገር ግን ደግሞ ፊቱ ላይ ይሄንን ይመስላል። በፊት ያየነውን ፊት እዚህ ጋር አሁን አልጋ ላይ በተኛበት ቪዲዮ ስታዩት በጣም ያስተነግጥ ነበረ። አልሐምዱሊላ ያው በዶክተሮች እንዲሁም በማህበረሰቡ መረባረብ ለሕክምና ተደርጎለት ከፈጣሪ በታች አሁን ፊቱ ላይ ይሄንን ይመስላል። እንደነገራችሁ አንደኛው ጆሮ ሙሉ ለሙሉ በአሲዱ ተነስቷል ማለት ነው። አንደኛው ጆሮ ያው ተደፍኗል ነው ያለው። ምንም አይነት እንትን አይልም፣ በቃ ተደፍኗል። ያው አይኑ አካባቢ ትንሽ ችግር ደርሶበታል። አፉም እንደምታዩት ነው፣ ትንሽ ችግር አለበት። ሌላው በጣም አሳሳቢ ጉዳይ የሆነው ደግሞ የትኬሻው በአንድ በኩል አሁን እዚህ ጋር ምስሉ ላይ እንደምትመለከቱት በአንድ በኩል ትኬሻው በጣም ቆስሏል። ያ ነገር ደግሞ እንግዲህ ከታፋው ስጋየው እየተወሰደ ነበረ ሲለጠፍለት የነበረው። አሁን ከዛ ሆስፒታል ወጥቶ አዲስ ሆስፒታል ገብቷል። ያው አሁን ደግሞ እርዳታ ያስፈልገዋል። የኛ ማገዝ መተጋገዝ፣ እሱን እንደገና ከዚህ የተሻለ እንዲሆን ድጋፍ ያስፈልገዋል። እና ያው እንደሰማችሁት እባካችሁ አሁንም ድጋፋችሁ ያስፈልገኛል፣ እንዲሁም ደግሞ ጸሎታችሁ፣ ዱዋችሁ ያስፈልገኛል ብሏል። ባለን ነገር ደግሞ እኛም እንረባረባለን። ምክንያቱም የደረሰበት ነገር ቀላል ነገር አልነበረም። ይህንን ደግሞ እኛ በዚህ ሁኔታ ብቻ ሳይሆን እንዶ ተሽሎት ደህና ሆኖ እነዛ እንደዛ ያደረጉት ሰዎች እንዲያፍሩ ማድረግ ነበር ሀሳባችን። እየተሳካልን ነው በትንሹም ቢሆን። አሁንም ቢሆን ደህና ሆኖ ዲኖ የተደፈነውም ጆሮ አላህ ከፍቶለት እንዲሁ ሰላም ሆኖ ቆሞ ለመራመድ ያብቃው። አልሐምዱሊላህ አሁን መቆም ምናምን ይችላል፣ እንደምታዩት ነው ተቀምጧል። ግን ደግሞ ያው በደንብ ደህና ሆኖ ቆሞ ለማመስገን ያብቃው። አልሐምዱሊላህ እንደዚህ መሆን ራሱ ትልቅ ነገር ነው። እና የብሩኬ ጉዳይ ይሄንን ይመስላል ማለት ነው። ከአንደበት እንደሰማችሁት ነው። አልሐምዱሊላህ እኔ በጣም ነበር የደነገጥኩት ይህንን የተኛበትን ቪዲዮ ወይም ደግሞ የመጀመሪያ
ጊዜ ያየነውን እንትን ስናይ ፊቱ ሙሉ ለሙሉ የተቃጠለ ነበር የሚመስለው። እዚህ ጋር ጥቁር ሆኖ እንዳለ ታሽጎ ስታዩት በጣም ነበር ያስደነገጠው። ግን ደግሞ ፊቱ አልሐምድሊላ ፊቱ ላይ ብዙ ጉዳት አልደረሰበትም። እንዳለው አይኑ፣ አፉ አካባቢ እንጂ ፊቱ ላይ ብዙ ጉዳት እንትን አላለውም። በጣም ጉዳት የደረሰበት ትከሻው፣ በአንድ እጁ በኩል ያለው ትከሻውና እጁ ላይ ነው። እሱኑም አላህ አፊ ያደርገው። እንዲሁም ደግሞ ተረባርበን የቻልነውን ለማድረግ እንሞክርላችኋለሁ። ሌላኛው ደግሞ በዚህ አሲድ ጉዳይ ካሚላት አንዳንድ ነገር መልእክት አላትና ሰሞኑን እንዳያችሁት እህታችን አያንቱ ላይም በገዛ ባሏ በልጆቿ አባት አሲድ እንደተዳፋባት ይታወቃል። በዛ ምክንያትም ይብቃን እያለች ነው ካሚላት። ከዚህ በላይ ምንድን ነው እኛ እየጠበቅን ያለ ነው? ለምንድን ነው ፍትህ የሌለው የሚል እስቲ ሀሳብ አቀርባለች። እሱን ቪዲዮ ደግሞ ተመልክተን እንመለስ። ሰላም የሀገሬ ልጆች እንደምትከረማችሁ። ሰሞኑን የሚሰማው ነገር እረፍት የሚነሳ ነው፣ በጣም የሚያሳስብ ነው። በቅርቡ ወንድማችን ብሩክ ላይ የደረሰው ነገር ከሱ ገና ሳናገግም፣ በድጋሚ እህቴ አያንቱ ላይ የደረሰው ነገር በጣም አሳዝኖኛል፣ በጣም አስከፍቶኛል፣ ድጋሚ ወደ ነበርኩበት መመልሶኛል። አላውቅም የፍትህ አካላት ምን እያሰባችሁ እንደሆነ አላውቅም። ከባድ ነው ይሄ ነገር። እስከ መቼ ነው የሚቀጥለው? መች ነው የሚቆመው? እኔ እያሳሰበኝ ያለው መለመዱ ነው። አንድ እንደዚህ አይነት ወንጀል የሚሰራን ሰው ማረም ካልተቻለ ብዙ የተናደደ ወንጀለኛ እየፈጠራችሁ ነው። የሚከፋ አባት፣ የሚከፋ ወንድም፣ ጓደኛ፣ በአካባቢ ያለ ሰው ሁሉ እንዴቱን እንዴት እንደሚገልጽ አላውቅም። በጣም ነው የሚያሳዝነው። አስቡበት፣ አንድ ሴት ልጅ ስትጎዳ ትውልድ ነው የሚጠፋው። ይህን ለእናንተ መንገር አይጠበቅብኝም። ይበቃል፣ እኛ ያሳለፍነው መከራ ይበቃል። ሌላ ሰው መቀላቀል አይጠበቅበትም። በአሁኑ ሰዓት ይሄ ነገር ከሚያስከትለው ከባድ ነገር አንዱ ምን መሰላችሁ? ሁሉም ሰው የተናደደበት ሰው ላይ መዛት ይጀምራል። ቀለል አድርጎ አሲድ ነው የምደፋብሽ አይደል? ብዙዎቻችሁ ይህንን ታስተናግዳላችሁ። ይሄ ማለት ስጋት ነው። እንዲህ ከመባል ተጀምሮ ምን እየተፈጠረ እንደሆነ እያየን ነው። በጣም ከባድ ነው። አያንቱ በአሁን ሰዓት ምን አይነት ሁኔታ ላይ እንዳለች እና ምን አይነት ጊዜ እያሳለፈች እንደሆነ እኔ ከማንም በላይ እረዳታለሁ። አሁንማ በሚያሳዝን ሁኔታ በዝተናል። አላህን ፍሩ። በአሁኑ ሰዓት ጾም ነው፣ ረመዳን ነው። ለክርስቲያን ወገኖቼ ደግሞ አብይ ጾም። በዚህ ሰዓት ሰይጣን እንደሚታሰር ሁላችንም እናውቃለን። እናንተ ከየትኛው እንደሆናችሁ አላውቅም። ይህንን የማድረግ እኮ መብት የላችሁ። በችልታ በዝምታ የሚታለፍ ነገር አይደለም። መጮህ፣ መታገል፣ ድምፅ መሆን ጊዜያዊ ነው። እች ልጅ ግን ከዚህ ህመም ጋር ነው የምትጓዘው፣ ከዚህ ህመም ጋር ነው የምትራመደው። የማያዳግም እርምጃ ሊወሰድ ይገባል። እኔ አደጋ በደረሰብኝ ሰዓት ሰልፈሪክ አሲድ እንደ ዋሳ 12 ብር ይሸጥ ነበረ። አሁን የት እንዳለ አላውቅም። ሁሉ የኑሮ ውድነት በዚህ ደረጃ ከፍ ካለ የረከሰው እሱ ነው ማለት ነው። ከቻላችሁ ይህንን ነገር ለሚገባው ጉዳይ ብቻ እንዲውል እንኳን አድርጉ። የብዙዎች እህቶቼን ስጋት አትሆኑ። እባካችሁ ፍትህ ማድረግ ያለበትን ነገር እያደረገ ሊሆን ይችላል፣ ግን በቂ አይደለም። አንዳንዴ ለነዋሪው የማይመች ነገር ሲፈጠር ህግም እኮ ይቀየራል። ፈጣሪ አይደለም የጻፈው፣ የሰው ልጅ ነው። አስቡ እንጂ በገዛ ሀገራችን አንሳቀቅ። በገዛ ሀገራችን ለልጆቻችን የምንነግረው ታሪክ ይኑረን ይኑረን እንጂ እባካችሁ እባካችሁ ለራሳችሁ ስትሉ አስቡበት። ፍትህ ላያንቱ ፍትህ በእኔ መንገድ ላለፉ ሁሉ የእኛ ፍትህ ከአላህ ነው። አትጠራጠሩ፣ አላህ ይፈርዳል። ግን ማንም ሰው ከህግ አያመልጥም ስላላችሁ ህጉ ምን እንደሚመስል አሳዩ። አላህ ከአንቺ ጋር ይሁን፣ አላህ ከአንተ ጋር ይሁን ግን
እንግዲህ ያው ቪዲዮውን እንደሰማችሁት ነው ፍትህ ለእህታችን ለእህቶቻችን ለወንድሞቻችን ያው መንግስት ይሄንን ነገር ቸል የሚለው ከሆነ እጅግ በጣም ጉዳትን እያስከተለ ነው የሚገኘው። ይህ የሚጎዳ ነገር ለምን እንደሚሸጥ አላቅም። ሰዎች ሲናደዱ እንግዲህ ምስቶቻቸው ላይ የሚደፉ ከሆነ እንደዚሁ ደግሞ የተለያየ ሰው እንደዚህ በተናደደ ቁጥር ንዴቱን ማብረጃ ከሆነ እጅግ በጣም አስቸጋሪና ሰቀቀን ውስጥ ነው እንግዲህ የምን ኖሮ ማለት ነው። ይህ ነገር ቀላል ነገር እንዳይመስላችሁ ቁስልን ተሸክሞ ከመቀመጥ ባንዴ እንግዲህ ሙቶ መገላገል ነው የሚሻለው። በጣም ብዙ መስዋዕትነት ያስከፍላል። በጣም ብዙ ሰርጀሪዎች ናቸው የሚያስፈልጉት። ካሚላትን ሰምታችሁ ከሆነ ከዚህ ቀደም ስታወራ 23 ጊዜ ነው 25 ጊዜ እርግጠኛ ባልሆንም ከ20 ምናምን ጊዜ በላይ ሰርጀሪ ተደርጊያለሁ አለች። ከዛም ደግሞ አሁንም ያ ሰርጀሪ አለኝ አሁንም ይቀጥላል ነው እያለች ያለችው። እና ከባድ ነገር እንደሆነ ነው የተረዳሁት። እኔም እባካችሁ እንደዚህ አይነት ነገር የምታደርጉ ሰዎች ከድርጊታችሁ ተቆጠቡ። አላህ አፊያ አድርጋችሁ። እንግዲህ ሌሎቻችሁም ሁላችሁንም አላህ አፊያ እንዲያደርጋችሁ እመኛለሁኝ። ያው ውድ ቤተሰቦቼ ብሩክም ያለበት ሁኔታ ይሄን ይመስል ነበረ። እህታችን አያንቱም በጣም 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 ከፍተኛ ችግር ውስጥ ነው ያለችው፣ ከፍተኛ ቁስል ውስጥ ነው ያለችው። አላህ ቁስሏን ያድናት፣ አላህ አፊያ እንዲያደርጋት ሁላችሁም በዱዓ በጸሎት አስቧት። እህታችን ካሚላም አብሽሪ፣ አላህ ካንቺ ጎን ይሁን። ፍትህ የሚያገኝ አካል ካለ እስቲ ፍትህ የሚሰጥ ሰው ካለ እንጠብቃለን። ነገር ግን ሀገራችን ላይ ፍትህ የለም። ብቻ አላህ ይድረስልን፣ አላህ ይሁነል ነው የሚባለው። እንግዲህ ውድ ቤተሰቦቼ ያው የዛሬ ቆይታ ይህንን ይመስል ነበረ። ሼር፣ ላይክ፣ ሰብስክራይብ አድርጉ። ምናልባት ፍትህ ከተገኘ ማለት ነው፣ ፍትህ ለአያንቱ፣ ፍትህ ለብሩክ፣ ፍትህ እንዲሁም ለካሚላት። ሴቶቻችን በዚህ ልክ እንደዚህ መሳቀቅ የለብንም፣ እንደዚህ መሆን የለብንም። ሴት ማለት ክብር፣ ለሴት ልጅ ክብር የሚሰጥ የተከበረ ቢሆን እንጂ ይባላል አደለ? አላህ ያክብራችሁ ሴትን የምታከብሩ። ሴትን ደግሞ በዚህ ልክ የምታዋርዱ፣ እሷን ውበቷን ለማጥፋት እንደዚህ የምታደርጉ ደግሞ አላህ ሂዳያ ይስጣችሁ። ፍትሁን እኛ ከአላህ ነው የምንጠብቀው። ውድ ቤተሰቦቼ እንግዲህ የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከምገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ።